ሰላም ሰላም ሁላችሁም እንዴት ናችሁ? እንኳን ወደ ሶሬቱ በሰላም መጣችሁ። ዛሬም ተመልሼ መጥቻለሁ በእንጀራ አዘገጃጀት ማለት ነው። እና በመጀመሪያ ከዚህ በፊት ብዙዎቻችሁ ስለጠየቃችሁኝ ጤፉን ኬት እንደገዛውና እናንተም ደግሞ መግዛት ከፈለጋችሁ እንዴት ማግኘት እንደምትችሉ አንድ ነገር እላችኋለሁ። እና ጤፉ መጀመሪያ ላይ ሲመጣ ይሄንን ይመስላል እና እናንተ ይሄንን መግዛት ከፈለጋችሁት እኔ የገዛሁት ከምኖርበት አገር ላይ ከአበሻ ስቶር ነው። ስለዚህ እናንተ ይሄንን መግዛት ከፈለጋችሁ የነሱን ስልክ ቁጥር እዚህ ስክሪን ላይ ጽፍላችኋለሁ ወይም ደግሞ የመጀመሪያ ኮሜንት ላይ ጽፍላችኋለሁ። በሱ እናንተ እነሱን ማግኘት ትችላላችሁ ማለት ነው። እና ወደ ዛሬ ቪዲዮ ሲገባላችሁ ዛሬ የነጩን ጤፍ እንጀራ ነው የሚያሳያችሁ። በእርግጠኝነት ትወዱታላችሁ። ይሄንን ቪዲዮ እስከመጨረሻ ይዩት። እዚህ ላይ እንደምታዩት እኔ ሁሉ ጊዜ እንጀራ ከጨረስኩኝ በኋላ እርሾዬን በዚህ እቃ አድርጌ ፍሪጅ ውስጥ ነው ማስቀምጥ። አሁን ዛሬ ስንጠቀም ላው ላይ የቀረረውን ውሃ ደፍተን እና በዚህ ሁኔታ ለዛሬ እንጠቀማለን ማለት ነው። ሊጣችንን በዚህ መልኩ አቡክተን ጨርሰናል። ይሄንን ለሁለት ቀን አሳድራለሁ ማለት ነው። እንደምታዩት ይሄ ከሁለት ቀን በኋላ ነው። ዛሬ አብሲት እንጨምራለን። ከላይ የቀረረውን ውሃ ደፍተን አብሲት እንጨምራለን ማለት ነው። ዛሬ አብሲት ጨምረን ለ3 ሰዓት ጠብቀን እንጀራውን ወደ መጋገር እንሄዳለን ማለት ነው። ደግሞ እንጀራ ስትጋግሪ ቀዝቃዛ ውሃ ነው ወይስ በሞቀ ውሃ ነው የምትጠቀሚ የምታቦኪ ላላችሁኝ፣ እኔ ሁሉ ጊዜ ለእንጀራ ቀዝቃዛ ውሃ አልጠቀምም ማለት ነው። እኔ ሁሌ ለብ ባለ ውሃ ነው የሚያቦካው። በማንኛውም ጊዜ ለእንጀራ እኔ ቀዝቃዛ ውሃ አልጠቀምም ማለት ነው። እና አብሲታችን ይሄንን ይመስላል። እኔ ይሄንን አብሲት ያላቀዘቅዝም፣ ምክንያቱም በጣም በትንሽ ነው ያደረኩት አብሲቱን ማለት ነው። እና አንድ ነገር ምነግራችሁ አብሲት በስቶበት እንጀራው ከሚበላሽብን እኔ አብሲት ቢያንስ ባይ ነኝ። ስለዚህ እናንተም በዚህ መልኩ ተጠቀሙላችኋለሁ።
አብሲቱን ጨምሬ አሁን 3 ሰዓት ኦሮታል ማለት ነው። አሁን ወደ እንጀራው መጋገር እንሄዳለን። እስቲ እንጀራው ምን እንደሚመስል አብረን እናያለን። እንደምታዩት እንጀራው በጣም ቆንጆ ሆኖ ወጥቶልኛል። እናንተም እንደወደዳችሁት ተስፋ አደርጋለሁ። ሶሬቱቢን ቤተሰብ ያልሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ ሆኑ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው ቻው።